بآب أكابا بولد أكايلما ممن فسك الدوس أفرق القرآن عند ملاك واكتوك بروغرامون جمرا لن سجنتاني إغلا زاري أرى يكزيابرين قال لبي واك أيو لما كافل يرجو راف يكزيابر الدل ستونال يكزيابر سمية تمسجن أيون واك أيو جارانو فكني رمكان واك أيو كان يبفا مياتو إنن قال مسامو سوج أوري سجالي كان رجيسا لما سمات متفلقو أوري رجوس برباد قالو يمجنيو سجالي جي سيدون لتيارغم مسمرو داويت لاي فارسا داويتر زيت أنا مست أندرس كسبات يالونو سجلت ميشان توك كودي أنك تربات سيجرو دا مجم مرياس اللين وديك ألو نيدالين يالك أبتي كران نيتو غرر بيواك يودين يه كرسو يسوس سلام كولا چو غاري هون نغان كرسو سي يسوس هندو ما كيسان دو غاتو سلازين سألي اللين مجم مريالي كناف درات دو سنيني كران እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋጋ ያባከኛ ገለጠው ያስተምራቸው ዘንድ አካይሳን በርሲሱቲ መልካም መንፈስ ሰጣቸው ተብሎ እንደተጻፈ አፍራጋሪ ከነፍ ጀርሜ ከበረከፈ የሚያስተምረን መልካም ያንተ መንፈስ በኢየሱስ ስም ሰጠን። እንኒ በርሲሲ አፍራጋሪ ጋር እንፈከነ አንተ ብቻ ተናገር አትዱዋን ወድባት የነን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ሰገለ ካና ጋሁን ትምቶ ማቃይስ ሁሉን ተናቸው የተባረከ ይሁኑ። ዋንድ ሳኒ ከነ ይባላል ይወታቸው የተባረከ ይሁኑ። ግሬኝ ሳኒ ከነ ይባላል የቀምባራቸው ማናቆሎ የተሰበረ ይሁኑ። ዋንጆ ሳኒ ከንጫብ ያሳ ስራታቸው በኢየሱስ ስም ይበጠስ። ይዳን ሳኒ ከንጭት ያታው የታመሙ ሰዎች ይፈወሱ። ወሪድ ኩብሰታን አፈየን የታሰሩ ሰዎች በኢየሱስ ስም ይፈቱ። ወሪድ አማን አቃይስ ሲነ ይጋ እንቆቅልሽ ያለባቸው እንቆቅልሻቸው ይፈታ። ወሪ ቦታኒ ቦቀባን ቦንሳኒ ከኔ የነፍሳቸውን ቆቅልሽ ፈታ። ይቦል ቡሳኒ ከኔ ከመያታ የህይወታቸውን ቆቅልሽ ፈታ። ይቦንጅረኝ ሳኒ ከኔ ከመያታ ይንን ስለምታረክ ተመስገን። ካንዱ መሳዋን ጎቱ ክብሪና ሳየን ፍነከን ተከተል ክብሪ በኢየሱስ ስም ይገለጥ። ፍንዲከ ማቃይስን ሙለት መንፈስ ቅዱስ ሆይ ተገለጥ። አፍሮዋ ቀየው ሙለት በኢየሱስ ጌታ ስም ማቃጎፍታ ኢየሱስ ሲቲ አሜን። የእግዚአብሔር ቃል የምንገኘው ግቢ ዋቀየው ተንተርገም መዝሙር ዳዊት ፋርሳ ዳዊት 95 ሰገልተ ሚሽን ከአንድ እስከ 7 ያለው ነው። ተኮዲ አንገ ተርባ ሰጅልታ ሳልምስ ቻፕተር 95 ቨርስ 1 ትሩ 7 የእግዚአብሔር ቃል ስነበብን ሰማለን። ግቢ ዋቀየው ትርብፈውን ይነገይ ኑ በእግዚአብሔር ደስ በለን ለአምላክ ለመድኃኒታችን እንልንበል በመስጋና ወደፊቱ እንድረስ በዝማሬም ለርሱ እንልንበል። እግዚአብሔር ታላቅ አምላክ ነውና በአማልክት ሁሉ ላይ ታላቅ ንጉስ ነውና እግዚአብሔር ሕዝቡን አይጥላቸው የምድር ዳርቻዎችንም በእጁ ውስጥ ናቸው የተራሮችም ከፍታዎች የርሱ ናቸው። ባይር የርሱናት እርሱም አደረጋት የብስንም እጆቹ ሰሯት። ኑ እንስገድ ለርሱም እንገዛ በርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ህዝቡ የእጁም በጎች ነንና ይላል። ፋይሞ ኮታዋ ቀዮፍን ፋርፈና ከታሰት በቀኔ ኦሉት ገመዱ ከኛስ እንደገስምና ገለታን ፉለሳ ድረትን ያና እሰት ገመዱ ከኛ ፈርፈና ራን እንደገስምና ዋቀየ ጎፍታ ሰጉዳ ዋንተፍ ዋቀየ ሊውንዱ ማረትሲ እንኒ ሞቲ ጉዳዳ ለፈጀረ እዶን ገዲፈጎን ሐርከሳ ከሰጅራ በንቲን ቱሎትስ ካንሳቲ ገላሎኒ ገላኖኒ ካንሳቲ እሰቱ ሳን ወጀቱ ወጀቴ ለፍቲ ጎጋንስ ካንሳቲ ሐርከሳቱ እሰቶልቼ ኮታን ሰገና ገሪስን ጀና ዋቀዮ ማከኝ ድረትሲ እንጅል በንፈና እኑ ዋቀዮ ከኛ ኑይ ሰባ ሐርከሳ ጀላ ጅሩዳ ሆሎታ እንትክሱዳሲ ሐራ ሰገለይሳ ኡቱ ለገፈተኒ ተምጋሪ ዳጀላ
ለዚህ አርስት ያዝነው በእግዚአብሔር ደስ በለን ማታድሬንቲ ፍሳገለ ካናት ኢላነ ዋቀዮቲን ገመና ሰለሩታ በዚህ ስፍራ ላይ ዶጋራት አብዛኛው የመዝሙር መጻፍ የምዝጋና መጻፍ እንደሆነ ይታወቃል። መጻፍኒ ፋርፈና ዳይ ደምንሳዳ ፋርፈናት ባድስ ክዳንም የእግዚአብሔር ቃል ስንናገር ከቆሞ ፋከሰት አድስ ከቆሃራ ከሰትለ በመከራ ውስጥ ያለ ጸልይ ይላል። ለሚረክና ከሰጅ ባከራት ወጀት ደስ ያለው ደሞ ይዘምር ይላል። እንገመደለ ያፋርፈታ ብዙን ጊዜ ኤሮድ ደስታ ከዝማሬ ጋር ያያዛል። ገመቹን ፋፈና ወጂኒ ወልካን ቀበቴ ብዙን ጊዜ አንድ ጥቅስ እናቃለ መዝሙረ ዳዊት ላይ ኤሮድ ራፊ ፋርሳ ዳዊት ከሳቲ ሰገለን በእንተኩ የእግዚአብሔር ቃል ስናገር እንደዚህ ይላል። ቢን ዋቀዮ ኤሮድ በተቀስ ይላል በእግዚአብሔር ደስ በለ የልብን ማሻል ሰጣልላል ዋቀዮ ትገመዲ ፈደገራ ከቲ ሲፍጉታ ይላል። እግዚአብሔር ምን ይፈልጋል መሰላችሁ? ዋቀዮ ማልበር ባለ ሲፈቃት በሱ እንድንደሰት ይፈልጋል። ሰተከገመኑ በርባዳ ምናልባት ታሪ እኛን የሚያጋጥሙ ነገሮች የሚያስደስቱን ላይሆኑ ይችላሉ። ወንቲ ንቁንም ዮኬ ነው አርጋቹ ደንደኡ ወንታን ነው ገመችሱ ታው ይዙልን በመደረበዳው ጽልንኖን እንችላለን። ገመውጂ ከሰለጅራቹ ደንደኛ ታ በሽታው ጽልንኖን እንችላለን። ኩባገሰሰው ደንዳ አሰጋሪ ነገር ውስጥ ልንኖን እንችላለን። አላ ረክሳገሰሰው ደንዳ ቃሉ ግን የምናገረን ድቤ ዋቀዮ ጋር ይረዱበቱ በእግዚአብሔር እንድንደሰት ነው። ዋቀዮ ተያከገመኑዳ እግዚአብሔር ምን ይፈልጋል መሰላችሁ? ዋቀዮ ማለ ባር ሲንፋቅ ደስታችንን ይፈልጋል። ገመቹ ከኛ ባርባ የእግዚአብሔርን ቃል ስናገር ድቤ ዋቀዮ ሲረዱበቱ ጳውሎስ ሁልጊዜ በጌታ ደስ በላችሁ ይላል። የሮንዱ ማጎፍታ ተገመዳ ደግመ ምላለው ደስ በላችሁ ይላል። ይረዴ በየለ እንጀራ ገመዳ በእግዚአብሔር ደስ በላችሁ ይላል። ዋቀዮ ተገመዳ ስለ ሁሉ አመስግኑ ይላል። ዋኑንዱ ማፍገለተ ይፈጣ ሳታቋረጡ ጸልዩ ይላል። ይቷዳን ኩን ከረጣ ይላል። ኩንስቸት በክርስቶስ ኢየሱስ ወደናንተ መጣ እግዚአብሔር ፍቃድ ነው ይላል። ክርስቶስ ኢየሱስን ገረገይ ሰንካንፈ አየማ ያደዋቀዮ ትጀላ ሎክን ፈዲ ዋቀዮ ት በእግዚአብሔር ደስ እንድለን እግዚአብሔር ይፈልጋል ማለት ነው። ዋቀዮ ታከገመኑ ዋቀዮኒ በርባዳጭ ለእግዚአብሔር በእግዚአብሔር ደስ እንድለን ከፈለግ ዋቀዮ ትገመዱ ዮበርባን ዮበርባን ቅድመ ሁኔታችን መዘርዘር አለብንም ዋንታ ምክንያት መፈለግ የለብንም። ሰባባር ባሩንን በርባት ለነገሩ ብለን ብለን ነው እንጂ እግዚአብሔር መስጋና የእግዚአብሔር ለይታዎች ካምሯችን በላይ ነው። ጀነት ማለት ዋንቲዋ ከየኑ ፍቆዴ ሰሙከኛ ወሊድ ካምሯችን በላይ ነው። ሰሙከኛ ወሊድ እግዚአብሔር ለያንዳንዳችን ያደረገልን ነገር ዋቀዮ ተቆጥቆ ከኛ ወንቴ ንጎዴ ከተወለን ጀምሮ አሎተኛ ይገለይ ከተጸነን ጀምሮ ገራከ ሰት ገራራከኛ ተማሙ ይልቀበ እስከ ዛሬ ድረስ እስከ ህይወታችን ዘመን እግዚአብሔር ብዙ ነገር ረድቶናል። አማማቲ አማሃራት ዋቀዮ ዋንባይራ ነገር ጋር ይትየ በጥቂቱም በብዙም እግዚአብሔር አድኖናል። ዋን ጉዳት ዋን ጥቃት ሲዋቀየን ፈይዘ ይትየ ከመታይና ከመይታይ ጣላት እግዚአብሔር ሰብሮናል። ዲና አርገሙ ፍነርገምኔ ኩንዱ መራቲ ዋቀዮ ንሮሴት ይጀ እግዚአብሔር ከንዳችን ሆኖ ዋቀዮ ኢሬኑፍታ ኤ ድጋፋችን ሆኖ የደግራከኛ ኑፍታ ኤ እግዚአብሔር መሪያችን ሆኖ ዋቀዮ ከገገሳ ገኛታ ኤ እግዚአብሔር ከአባትም አባት ሆኖ ዋቀዮ አባስ ኑፍታ ኤ ከአባት በላይ ሆኖልን አባጫስ ኑፍታ ኤ እንደናትም ሆኖ አካድ አስተይ ከእናትም በላይ ሆኖልን ሀረከኛ ኡልስተይ እግዚአብሔር ለኛ ብዙ ነገር አድርጓል። ዋቀዮ ኑቲ ቧም ሄዱን ፈደ የእግዚአብሔር ሁለታ ካምሮ በላይ ነው። ጎቻው ዋቀዮ ራሰ ሞገኛ ኡሊዳ እኛም ማንችሎ እንድንችል አድርጎ ወንነኑ እንደንደኛ ካደንደኝ ነው ወዴ ማንሳት ማንችሎ እንድናነስ አድርጎ ወንነ ካሱ እንደንደኛ ከካሱ እንደንደኝ መሻገር ማንችሎ እንድንሻገር አድርጎን ካንዶጨ ወንጅራኝ አከጨን ነው ወዴ እግዚአብሔር ጣላትን ሐሳብ ካንቱ አድርጎ ዋቀዮ ያደዲና ዳራ አከወይን ባምነ ጎሬ እኛንም እናንተንም እግዚአብሔር ለዛሬ አደርሷል።
ኑኒሲ ሰኔኒሳ አራኑ ገኤር ስንት ድግምት ያለ ጥባር ሜቃይቱ ስንት እንቆላ ያለ ጥባር ሜቃይቱ ስንት ሟርት እንዳለ ሞ ቶሺ ሜቃይቱ ጅሩ ብዙ ሰዎች ለኛ መኖር የማይፈልጉ ሰዎች ይያሉ ከኑ እንጅራን ወሪ በርባሬቱ ጅራኒ እግዚአብሔር አኖሮናል ዋቀየኑ ጅራች ሰር ስለዚህ እግዚአብሔር ስም ተመሰገነ ይሁን አናፊሶ ቃን ዋቀዩ ከነዲ ፈማ ያ እግዚአብሔርን ሁሌታ ዘርዝሬ አንጨርሰው ኮቻ ዋቀዩ አ ኢፕሲኔንት በማንኛው ሁኔታ ውስጥ ምናልፍም እንኳን ዋማ ከመከሰለ እና ደበረለ እግዚአብሔር ካደረገልን በላይ አይሆንም ዋንታ ዋቀየኑ ፍቆለ ጫራንቶ ሁሉ ግዜ እግዚአብሔር ለኛ ብዙ ነገር አድርጓል ዋቀየው የረው እንደዋን ጉዳ ነው ቆለ ብዙ ግዜ ከፊል ለፊታችን የሚያጋጥሙ ተራራዎች የሮባዬ ላፊ ተብፉል ድረቲን ትግሮች ረክን ይራል የእግዚአብሔር ለታ እንድንረሳ ሊያደርጉን ይችላል አራራዋ ቀዮ ከራን በነጎቹ ለንደው ነገር ግን እግዚአብሔር ለኛ ብዙ ነገር አድርጓል አተው መለዋ ቀዮ ኖቲ ፎን ምራትን አድርጎናል አራራው ተክርሲስ ይራል ከድግድግ ጨለማ ወደ ምንደነቅ ብራን አምጥቶናል ግራ ዱከነል ለሚጥ ጌሳ ግራ ይፈድን ግስሳትን በዴራ የማይቻለውን እንድቻል አድርጓል ወነይ እንደዳም ነገር እንዳም ቆዴ የማንሻገሩ እንደነሻገር አድርጓል ዋነኑ እንጨን ያቀጨል ነው ቆዴ ስለዚህ ሁሉ ግዜ በእግዚአብሔር ደስ በለን የረውንዱማ ዋቀየት ገመዱ በማጣትም በማግኘትም አገቹራና ቡንስ በመሆንም ባለመሆንም ታስተዋልስ ሁሉ ግዜ በእግዚአብሔር ደስ በለን የረውንዱማ ዋቀየት ገመዱ እግዚአብሔር ለሁሉ ነገር ግዜ አለው ለዋቀየዋንዱማ ፍየሮቃ ይህ ማለት እግዚአብሔር አይታደግም ማለት አይደለም አከሴቹኒ ዋቀየኑን ጋርጋሮቹ እግዚአብሔር ለሁሉ ነገር ግዜ አለው ዋቀየዋንዱማ ፍየሮቃ ለፈውስ ግዜ አለው ፈይሱት ሲሮቃ እግዚአብሔር ለጥያቄያችን መልስ መሰጠበት ግዜ አለ ጋፊገኛ ዋቀየሩት ለብን ከንቁቃ እግዚአብሔር እንቆቅልሻችን መፈታበት ግዜ አለ ዋቀየዮ ሂፖገኝ ሮይቁቃ እግዚአብሔር ሰውን አይረሳም ዋቀየኑ ማንራምፈት የእግዚአብሔር ቃል በብሉይ ክዳን ስናገር በኢሳይያስ ውስጥ ዱብን ዋቀዮ ኢሳይያስ ራይሮድበት እስራኤል ወይ በኔ ዘንድ ያልተረሳት ሆናል ለላ እስራኤል ለተነብከት ካይንራምፈተም ተታታ ካይንራምፈተም ኛውላችን በእጁ መዳፍ ተቀርጸናል አንውንድም ትከኛ በሩ አርካ ሳራት ማለት ተፈምኛ እግዚአብሔር በክብር ደሙ ዋሽቶናል ዋቀዮ ይገሳሰቁልራን እኛ ተራ ህዝብ አይደለንም ኑኒ ነሞ አከሰማኒ ዲቪቲ የእግዚአብሔር ህዝቦች ነን ነሞታ ዋቀዮቲ ምስኪን ህዝቦችንም አይደለንም ነማጆራ ለሚቲ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍነታ ስለዚህ መዝሙሮኛው ስናገር ካናፊሲ አባኒ ዘፋርሳ ካናዮ ኑ በእግዚአብሔር ደስ በለን ይላል ኮታ ዋቀዮቲ ገማና አንዳንድ ጊዜ ወገኖቼ የራተኮኮ ፍሮታ መስካ ሁሉ ጊዜ መስጋና ያስፈልጋል የራው እንደገለን ይበርባት መዝሙረኛው ዳዊት ሌላ ሰላም ስናገር አባን ፋርሳ ካና ዳዊት ምስጋና መገባውን እግዚአብሔር ይጣራሎ ይላል ካን ገለኒ ተኡዳፍ ዋቀዮኒ ዋ ከጠላቶቼ ምድናሎ ይላል ዲነ ኮጀለት ናን ፈያ ክብር ለእግዚአብሔር ይሁን መቃን ዋቀዮ አይብፈ ኑ በእግዚአብሔር ደስ በለን ኮታ ዋቀዮ ትገመን በእግዚአብሔር ማለት ግዜ ሁሉ ግዜ በእግዚአብሔር ደስ በለን ወገኖቼ የሮቲሲ ሮማሌቲስ ዋቀዮ ትገመን እግዚአብሔር መኖር የምንፈልገው ኑሮ እንደዛ መሆን سنችል ነው ዋቀዮ ጅንጅራቹ ካን ንጀልቀን ዋነከስ ይርገጎኔ ዲ ለአምላክ ለመዳነታችን እልል እንበልላል ዋቀከኛ ፈይሳከኛ ዲፊ እልልልአን ንገልከይፋን ነገር እግዚአብሔር መዳነታችን ነው ዋቀዮ ፈይሳከኛ ዛሬ በሽታ ውስጥ ያላችሁ ወገኖቼ ሐረን ኩበከሰ ካንጀርታን እግዚአብሔር መዳነታችን ነው ዋቀዮ ፈይሳከሰኒ ከምትውጡት ታብ መዳነት ልክ ክኒን ልክ ቆርጨይ ስንፈራተን ጫላ ከምትወጉት መርፌ ልክ ካርቲን ወራነተን መርፌ ጫላ ከምትጠቀሙት ከህክምና መገልገያ ልክ ካንፈያ ኤግምሳፍ ካነቲ ቀባተን ጫላ ከምትበሉት ምግብ ልክ ከኛተኛተን ጫላ እግዚአብሔር መዳነታችሁ ነው ዋቀዮ ፈይሳ ከሰኒ ይንን ቃል ለአንዳምታ መርሳት የለብንም አሃ ሰገሌ ገና ይሮት እኮ ቢለራን ፈጭንኩ እግዚአብሔር መዳነታችን ነው ዋቀዮ ፈይሳ ከኛ እግዚአብሔር መዳነቲ ነው ዋቀዮ ፈይሳ የእግዚአብሔር ዝቦይ ስማ ነሞተ ዋቀዮ ረገፈ እግዚአብሔር መዳነቲ ነው ዋቀዮ ፈይሳ ከቲ መዳነት ለጠፋው በሽታ ቢሆንም እንኳን እግዚአብሔር መዳነቲ ነው ቆርጭ ካን ይበሚ እኮ በቃሴ ቢለ ዋቀዮ እግዚአብሔር መዳነቲ ያለን ሰዎችን ቆርጭ ወርቀፈኒ ስለዚህ ለእግዚአብሔር እልል እንበል
ከናፊስ ዋቀዩ ኒገል ኒል ጅናፍ መዝሙረኛው በሌላ ስፍራ ስናገር አባን ፋሳ ካናዶ ብራት የሮዱበቱ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው አለ ዋቀዩ ፋይሳ ኮቲቪ ኢፋኮቲ ማንነ ሶዳች ሱማሊዳ ጀት ከበለ እግዚአብሔር ነው ዋቀዩ ፍልፍናታው እግዚአብሔር መድኃኒታችን ስለሆነ አንፈራም ዋቀዩ ፋይሳ ከኝ ዋንተ ተኤፊ እንሶዳን ከበለ እግዚአብሔር ነው ዋቀዩ ፍልፍናታው እልልንበል እልልንበል እንልስን እግዚአብሔር ዋቀዩ እልልታ በቅዱሳን መንደር ላይ ነው በቅዱሳን ድንኳን ውስጥ ነው ይላል የእልልታ ድምጽ በቅዱሳን ድንኳን ውስጥ አለ ይላል እግዚአብሔር ቃል ሲናገር ግቢ ዋቀዩ ራሩበቱ እልልን ወራ ጎዶወር ቃል ይላታ ከሰጀራ ያለ ከበለ እግዚአብሔር ይሁን ዋቀዩ ትፍልፍናቶ እግዚአብሔር እንድንደሰት አድርጓል ዋቀዩ ከገማ ነው ጎዴ እልልታ ለኛ ነው እልልን ካንከኛ እግዚአብሔር ጠራን ለእልልታ ነው ዋቀዩ ከይንን ዋመ ቢእልል አከይልት ነው ዲፊ ለደስታ ነው እግዚአብሔር ደማጭራ ዋቀዩ ከበለ እግዚአብሔር ይሁን ዋቀዩ ፍልፍናቶ ለዛ ነው በኢሳይያስ ላይ ካናቲክ ኢሳይያስ ረቲ የጌታ የእግዚአብሔር መንፈስ በኔ ላይ ነው አለ አፎር ዋቀዩ አፎር ጎፍታ አናረጀለ ያለ ለዲዎች የመስራችን ሰብክ ዘንድ እግዚአብሔር ቀብቶኛልና ይላል ወሮታ የሰጠተው ወንጌል አከለለውት ዋቀዩ ነዲ በራ ለታሰሩት መፈታትም ወራይት አማን ለይቁራፍ ለተማረኩት ነጻነት እናገር ዘንድ ለኮኛል ይላል ቢልሱማ አከንደበርቱት ዋቀዩ ነዲ በራ በልክሶ ፈንታ የደስታን ዘይት እንድሰጥ ለኮልናኝ ለኮኛል ይላል ቆዳ ቦይቻ ቆዳ ቦይቻ ዘይት ገመቹራ ነዲ በራ ከበለ እግዚአብሔር ይሁን ዋቀዩ ፍልፍናቶ በመዝጋና ወደፊቱ እንደረስላል ገለታን ፉልድራትስን ከበለ እግዚአብሔር ይሁን ዋቀዩ ፍልፍናቶ በዝማሬ ብለርሱ እልልን ይበላል አፓርፈና ራንሲ እልልጅን በመንፈሳዊ ቅኔ ተቀኙ ይላል ሜሻ ለንጉሱ ቅኔ ተቀኙ ይላል ሜሻ ፓርፈና አንገለታ ዋቀቻ ቢሳ እግዚአብሔር ታላቅ አምላክ ነውና በአማልክት ሁሉ ላይ ታላቅ ንጉስ ነው ይላል ዋቀዩ ጉዳው አንተ ተኤፊ ነሞተ ሁንዱ ማረት ዋቀተ ሁንዱ ማረት እግዚአብሔር ታላቅ አምላክ ነው ዋቀዩ ጉዳ ይህ ቋንቋ ስለምገድበን ነው እንጂ ጀችከኛ ዋንተኑ ዳንገሱ ማለት ከሰበግ ነው በላይ ነው እግዚአብሔር ከዱቢ ዋቀዩ ዳሰለለም ካናው እግዚአብሔር ታላቅነት ጉድኒ ዋቀዩራ በቋንቋችን ተናግረን አንጨርሰውም አፋንገኛ ደባኔፍቶም እንደንዴ በአለም ላይ ብዙ ቋንቋዎች አሉ ለፈረቲ ሰገሌ ባየቱ ጅራ የአለም ቋንቋዎች እንኳን ተናግሮ ሰገሌ ቢየ ለፋካን ደባኔ የእግዚአብሔርን ታላቅነት ለመግለጽ በጣም አዳጋች ነው ያስቸግራል እግዚአብሔርን ታላቅነት ለመናገር ጉድኒ ዋቀዩ ደባቹ ራፊ ባየ ረቆ ቋንቋ ሁሉ የእግዚአብሔርን ታላቅነት ሊገልጽ አይችልም ጉዳር ጀቹን ይዩ ካናንዩ ኢፍሳሙን እንደንዳው ዋቀዩራ ከዚህም በላይ ነው ጀቹን ሲ ካናሁንዱ ማኦሊ ዳቸው የእግዚአብሔር ታላቅነት ከአምሮአችን በላይ ነው ዋይን ጉድነ ዋቀዩ ሰሙከኛ ኦሊ ከአምሮአችን በላይ ከልባችን በላይ ታላቅ ነው ይላል ለበከኛ ኦሊት ጉዳርስ ክብር ለእግዚአብሔር ይሁን ዋቀዩ ፍናታ እግዚአብሔር ዝቡን አይጥላቸው ማለት ዋቀዩ ሰባሳይን ገቱ ይላል ለምን እንደሆነ እናመሰግነው ማለት ከለተ ይፈና እግዚአብሔር አይጥልም ዋቀዩንም ገቱ እግዚአብሔር አይጥልም ዋቀዩ ሲንገቱ ከቶ አልተውም ብለዋል ራው ወጥ እዚህ ነው እግዚአብሔር ዝቡን አይጥልም ዋቀዩ ሰባሳን በምድረ በዳ ውስጥ ቢያልፍም ዶገሞች ገሰልና ደረ በመከራ ውስጥም ቢያልፍም አክነ ገሰልና በችግር ውስጥ ቢያልፍም አክነ ገሰልና እግዚአብሔር ዝቡን አይጥልም ዋቀዩ ሰባሳን ገቱ አይጥልም እግዚአብሔር እንገቱ ዋቀዩ ከቶ እግዚአብሔር አይጥልም እንገቱ ዋቀዩ የእግዚአብሔር ዝቦ እግዚአብሔር አይጥልም ነሞታ ዋቀዩ ዋቀዩ ፍቀለተ ይፈጣ ከበለ እግዚአብሔር ይሁን ዋቀዩ ፍቀለነተ የምድር ዳርቻዎች በእጅ ውስጥ ናቸው ይላል አጫንጋ አንዳራ ለፋተር ከሳፈይ ሰጀ የተራሮች ከፍታዎች ሁሉ የርሱ ናቸው ይላል ቱሉ ኖልካን ለከን መሳፈን ይላል ከበለ እግዚአብሔር ይሁን ዋቀዩ ፍቀለነተ ባህር የርሱ ናት ይላል ገላን ለከን ሳፈ እርሱም አደረጋት እንኒስ ካና ጎደ ይላል የብስም እጆቹ ሰሩት ይላል
ገላና ሲያርከ ሳዲ ነው ጀተ ሁሉ ኮ የእግዚአብሔር እጅ ስራዎች ናቸው ዋንቲ ሁሉ እንደ ኦጂ አርከዋ ቀየት ይወለ እግዚአብሔር ወቀየውልናታ እኛ እሱ ነው የምናመልከው ኖኒ ጋይ ሰዋቀ ፈናቸው አንድ ጊዜ ዮናስ እናገር የሮቶኮ ዮናስ አንተ ምንድነው የምታመልከው ሲባል አትከ ወቀት ወቀስቶ እኛ ለጀና እኔ ባሩና የብሱ ለፈጠሮና አምላክን ነው ማመልከው አለ አኒ ለፋፊ ወቀሰ ኡሜትንዩ ወቀ ፈጣጀ እኛ የምናመልከው አምላክ ኖኒ ካኒ ወቀ ፈኖ ባሩና የብሱ ለፈጠረውን ገላና አዳፊ ሰባቱን ክፍለ ዓለማት ጉዳብ የታ አርዲተር ባራቸው አፍሪካ አፍሪካ ዩሮፕ አውሮፓ ኖርዝ አሜሪካ ኖርዝ አሜሪካ ሳውዝ አሜሪካ ደቡብ አሜሪካ ደቡብ አሜሪካ ኤዥያ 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 እንደዚሁም አቋማካና አውስትራሊያ አውስትራሊያ ሌሎችም ደሴቶች እንከም ብራሪሲ የእግዚአብሔር እጅ ስራዎች ናቸው ኢሳንኩኒ ሆጂያር ከዋቀዩት እና ሰላማዊ ወይ ደሞ ፓስፊክ ውቅያኖስ ቡቻን ነጋ ካንጀ ደሞ ውቃ ማቃው ሰፈይ ደምረኩ አንቀፉ ሰላማዊ ውቅያኖስ ቡቻን ነጋ ሰላማዊ ውቅያኖስ ቡቻን ነጋ አትላንቲክ ውቅያኖስ አትላንቲክ ውቅያኖስ ቡቻን ገልንዲ ቀይ ባህር ቡቻን ሜዲተራኒያን ባህር ገላንዲማ ህንድ ውቅያኖስ ሁሉ ኢሳንኩ ሊሙንዲ እነዚህ በእግዚአብሔር ተፈጠሩ ናቸው ኢሳንኩ ዋቀየውን ረኡማማኒ እነዚህ ሁሉ የእግዚአብሔር እጅ ስራዎች ናቸው ኢሳንኩ ሊሙንዲ ሳኒ ወጀርከ ዋቀየው ተብለ እግዚአብሔር ነው ዋቀየው ቲፍል ስለዚህ ይላል ካናቪስ ጀራ ስግደት ለሱ ይገባል ገለኒ ዮግኒ ለርሱ ምንገዛ ይላል ካና ኢሳፊኒ ቢታምና ጀራ ለእግዚአብሔር እንገዛ ዋቀየው ቲፍኒ ቢታ እኛ ሁላችን የእጁ ስራዎች ነን ኑንዲ ገኛው ጃርከ ሳቴ ስለዚህ ለአምላካችን ለእግዚአብሔር እንስገድ ከናፊሲ ዋቀከኛ ፍንስገን ለምድራዊ ሰዎች መስገድ የለብንም አና ሞተብ የለፋቲ ቢ ስግደት ለምገባው ለእግዚአብሔር እንሰግዳለን ሰገደሙፍ ካንታው ዋቀዮቲ ፍንስገን መገዛት ለምገባን ለእግዚአብሔር እንገዛለን ከምቢታሞፍ ተውፊ ዋቀዮቲ ፍንይብታም በርሱ ባደረገ መግዛር ፍት እንንበርከክላል ፉለሳድራቲስ ኒጅል በፈን እርሱ አምላካችን ነው ይላል ኒ ዋቀከኛላ ወገኔ አምላክ ያለን ሰዎች ነን ኖይ ዋቀቅ አወርነሞ በምን ምንስታ ውስጥ በታልፎም እግዚአብሔር አምላካችሁ ነው አልማ ከምከሰልነና ነበርታ ዋቀ በማንኛውም ስፍራ ብትቀመጡ እድዮማ ከምለና ታይሰን በልክሶ ሸለቆ ውስጥ ብትሆኑም እድቦቻና ታይለ በደስታ ብትሆኑም ከመቹና ታየለ በችግር ውስጥ ብትሆኑ ከነገሰና ታየለ እግዚአብሔር አምላካችሁ ነው ዋቀዮ ዋቀከሰኒ በመከራ ሳይዝ ውስጥ ብታልፉም ረክነ ብደገሰና ደባፈታንም በኑሮ ውድነት ውስጥ ብታልፉም አለጅረኛ አለና ስረክሰለ እግዚአብሔር አምላካችሁ ነው ዋቀዮ ገሩ ዋቀከሰኒ ተብለ እግዚአብሔር ይሁን ዋቀዮ ሁልፍናታ አምላካችን እግዚአብሔር ስም የተመሰገነ ይሁን ማካን ዋቀከኛ ካንገለተ ይፈነያታ እኛ የማሰማራ ህዝብ የእጁም በጎችነን እናይላል ኑኒ ወራ ከሳቲን ጌፈምኑላ ኦሎተ ኢሳቲ እረኛ በጎቹን እንደሚያሰማራ አባ ትሰኒ ኦላ ሳኩማ ገገሱ እግዚአብሔር ያሰማራናል ዋቀዮኒ ከከ ኑገከስ እለት እለት የሚያሰማራን የሰራዊት ጌታ እግዚአብሔር ነው የሮ የሮ ተከኒኑ ገገሱ ዋቀዮ ጎፍታ መጫ ለዛ ነው ካናት ይፍጨቻ ዳዊት ስናገር ዳዊት የሮ ድበት እግዚአብሔር እረኛዬ ነው የሚያሳጣኝም የለም አለ ዋቀዮ ተሰቆቲ ከና ደብሲሱ ይንጅሩ ጀለ ለናንተም እግዚአብሔር እረኛ ነው እስኒ ፍለ ዋቀዮ ለዳዊት ብቻ ሳይሆን እግዚአብሔር ለናንተም እረኛ ነው ዋቀዮ ስኒ ብስር ትክሰ እግዚአብሔር ዳዊትን ብቻ አይጠብቅም ዋቀዮ ዳዊት ድዋም ይተከኒኔ ዛሬ እግዚአብሔር ህዝቡን ይጠብቃል አረለ ዋቀዮ ሰበሳኒ ኤጋ ጠባቂ ያለን ሰዎች ነን ካን ኤጉ ሰበቀቡ ዝም ብለን አንቀበዘበዝም አጨልስኔ ከማማኔ ትንዶር የማሰማራ የእግዚአብሔር ማሰማራ በጎች ነን ወራ ክርስቶስን ገገፈ ማነው ዋቀዮ ያሰማራን ያለን እግዚአብሔር ነው እንኑ ገገሳጅ ዋቀዮ ስለዚህ ለርሱ እንስገድ ካናፊስ ኢሳፍ ንሰገን
ክብር ለእግዚአብሔር ይሁን። ዋቀዩ ብልፍናቶ እኛ የእግዚአብሔር በጎች ነን። እኑኒ ኦሎታ ዋቀዩት የሚያስማራን የእረኞች አለቃ ሆኖ የናዝረቱ ኢየሱስ ነው። እኒ ንገገስዙኒ ኢየሱስ ነው ናዝረቲ እርሱ ነው የሚመራን። ኢሳቱን ንገገስ ስለዚህ በእግዚአብሔር ደስ በለን። ካናፍ ዋቀዩት ገመን በእግዚአብሔር ደስ በለን። ዋቀዩት ገመዲ በእግዚአብሔር ባለግዘም በእግዚአብሔር ደስ በለን። የሮቲስ የሮማሌትስ ዋቀዩት ገመዲ እኛ በእግዚአብሔር ደስ እንድለን ነው እግዚአብሔር የመረጠን። ኑኒ ዋቀዩ ካኒ ንዋሜ ኦኪኑ ፍለቴ አከዋቀዩት ገመን ነው ዲፊ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናተው በእኛ ፊት ለፊት ላይ እኛ ፊት ላይ መነበብ ያለበት ደስታ ነው። ፉለከኝ ራድ ቢፎንካን ቀቦ ገመቹላ እግዚአብሔር የደስታ ዘይትን ሰጥቶናል። ዋቀዩ ዘይታ ገመቹስ ኑገነ እንጂ እግዚአብሔር የልክሶ ዘይትን አልሰጠንም። አታው ማለት ዋቀዩ ሰገሌ ማለት ዘይታ ቦቻ ነው ፍገነ እግዚአብሔር ያዘንን ደስ ያዘንን ዘይት አልሰጠንም። ዋቀዩ ገደስ ዘይታ ነው ፍገነ እግዚአብሔር የደስታ ዘይትን ሰጥቶናል። ዋቀዩ ገመቹ ዘይት ገመቹ ነው ፍገነ ደስ ያለን በቤት ውስጥ እንመላለሳለን። ገመዳ መርሳገሰን እንደደ ደስ ያለን ያመለብ ገመዳ ዋቀፈቻ ከክብር ወደ ክብር የተለወን ኦልፊናገራ ኦልፊናት ጅራማ እኛ ወደ እርሱ ስንሄድ ወይ ደግሞ ጌታ ኢየሱስ ክርስቶስ ወደኛ ሲመጣ ኑን ዮኪን ገራ ሳዴም ነው ከነማ ጎፍታን ከኢየሱስ ጋር ከኛ በክብር ከርሱ ጋር ለዘላለም እንኖራለን። ኦልፊናን ባራባራን ሳውጅንጅራን የኛ ነገር በዚህ ምድር ላይ አይወሰንም። ወይ ከኛ ዋና ቢየ ተፋካና ይሄን ከራም እንትልባሞ ወሰነ ለለው ዘመን ከዘመን ዘመናት በላይ ከእግዚአብሔር ጋር ገና ለዘላለም እንኖራለን። ገና ዋቀዩ እጂና ማባራባራት እንጅራን እኛ በዚህ አይገደም የኛ ነገር ዋይን ካንከኝ ካ አቁሞ ካንተን ዳንገፎም ገደባችን ከዚህ የኛ ገደበለንም በቃ ካና ቦዴን ዳንጋይን ቃ የእግዚአብሔር ህዝብ የሚገድብ ምንም ነገር የለም። ነሞ ዋቀዩ ዳካን ዳንገሱ እንጅሩ አልፈን ኖራለን። ደበርፈን ነጅራን ተሻግረን ኖራለን። ጨነጅራን ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናቶ ሞትን ተሻግረን እንወርሳለን። ዱወጥ እኔ ኒዳል ስለዚህ መደሰት ያስፈልጋል። ካናፍ ገመቹ ንመርባት ስማቹ በህይወት መዝገብ ላይ ስለተጻፈ ደስ ባላችሁ አለ። ማቃንከ ሰመርገብ ዘለኛራት ዋን አጋንን ስለተገዙላችሁ ደስ አይባላችሁ አለ። ዋንታ ሰይጣን ሲኒፊ ቢተማይፊ ነገር ግን አለ ስማቹ በህይወት መዝገብ ላይ ስለተጻፈ በዚህ ደስ ባላችሁ አለ። አታው ማለ ማቃንከ ሰም ገልሜ ዘለኛራት ዋንታ ገልማይ ገመዳ መደሰት ያለብን ትልቁ ነገር ገመቹ ካንቀምኑ ስማችንን በህይወት መዝገብ ላይ እግዚአብሔር ስለጻፈ ደስ በለን። ማቃንከኛ መዝገብ ዘኛ ለተዋን ተገልማ ይፊ ገመዱ ቀም ስለዚህ ሁሉ ግዜ በእግዚአብሔር ደስ በል ይወገረ ካናቪስ ፕሮቶኮ ኢሮንዱ ማዋቃ የትገመት እቴው በእግዚአብሔር ደስ በለሽ ፖለቲኮ ዋቃ የትገመት ወገኖቼ ሆይ በእግዚአብሔር ደስ በላችሁ። ፕሮቶኮ ዋቃ የትገመዳ በሩቅና ቅርብ ያላችሁ በእግዚአብሔር ደስ በላችሁ። ኦርፋጎዲዮ ጀተን ዋቃ የትገመዳ እግዚአብሔር ከነና ከናንተ የምጠብቀው ይሄን ነው። ዋቀዩ ጋር ኑራ እሰነራ ካን የጉስ መከናል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው ጸልዩን በዚህ እናበቃለን። ካነነትዩ አስማረጥ ሙራ ንካራን የሰማይ ምድር ጌታ አባቶ የተባረክ አሜን። ኮፍታው አቀለፋው ፈርድ አሜን። ቁሉ ድብቂን እርግጤ ተጋለን ሲፈታው አሜን። ቅዱስ ቃል ለከሃል ክብር ተመስገን አሜን። የኔ ጌታ ተባረክ አሜን። ለነፍሳችን አባቂ ኢየሱስ ተባረክ አሜን። የነፍሳችን ጠበቃ ኢየሱስ ሆይ ተባረክ አሜን። ኤጋል ቡገኛ አቡካቶ ልቡገኛ ኢየሱስ ገኛ ኡልፋድ አሜን። በጌታ በኢየሱስ ስም ያባቴ ያምላኬ መንፈስ ተባረክ። ይሄን ቃል ባርክልን ደሞ ቀድስልን አሜን። ዱቢከና ዱቢቁልቁሉ ገና ኑ ኤቢሲ ኑ ቁልቁሌሲ አሜን። አፉርከ ኤጉምሲከ ሱራንከ ሲምቦንከ ንዱጋቶ አሜን። መንፈሲ ጥበቃይ ጌታ ሆይ በኢሳት ቀጥረን
አሜን። በክብር ይሸፍነን። አሜን። በጌታ በኢየሱስ ክርስቶስ ደም ውስጣችን ውጫችን ባንቴ የተቀደሰ ይሁን። አሜን። ወንድሞቼ እህቶቼ በኢየሱስ ክርስቶስም የተፈወሱ ይሁን። አሜን። ከማንኛው ነገር ጭንቀት በክርስቶስ ኢየሱስም ነጻ እንድለቀቁ እንጸልያለን። አሜን። ሂዳ ከመድራለ ብልሳና ከገጥ ይፈመኒ ሲከራን። አሜን። ወረብ ይደማኒ ጅራን ፎኒንስ አፉራን ሰረይ ይደማን መቃ ኢየሱስን አይከማን። አሜን። ገለታ ገለታን አጉተማን። አሜን። የጌታን ስም የሚጠራ ይድናል ይላል ቃል። የጌታ የእግዚአብሔር መንፈስ እግዚአብሔርን በምስጋና የሚጠራ ዳዊት ዛሬም አንተን በምስጋና አንተን ጠራለን። ተመስገን ከፍ በል ዋቀዮን ገለታን ከዋመቱ ዳዊት ኑልሌ አቆስማ ገለታ ሲብ እስና ዋቀረት ለፈረቱ ኡልፋት። አሜን። ድብን ሰገሌ ኩን ቁልቁልናን ጅሬኛ ከኛ ከምቢታተው። አሜን። ቅሌን ሰካን ረከን ጅራ ፉረማን ከርኩታሚያተው። አሜን። ናዝሬቱ ጌታ በኢየሱስ ክርስቶስም ስልጣን አይላት ስልጣናት የዚህ ቃል ተቃዋሚ የምስጋና ተቃዋሚ በእግዚአብሔር ሰው ደስ እንዳይል የሚቃወሙ መናፍስቶች አየላ የሚሰሩ መናፍስቶች የሰውን አይምሮ የሚቆጣጠሩ መናፍስቶች የሰውን ልብ የሚመቱ መናፍስቶች የሰውን አካሄድ የሰውን አላማ የሚቀይሩ መናፍስቶች በናዝሬቱ ጌታ ስም ስልጣን በዚህ ዘመን የተመቱ ይሁን። አሜን። ይ ካማንዶር ዳባዲና ባርቴሌቬንዶስ እግዚአብሔር ተዋጊ ነው ስሙ እግዚአብሔር ነው ተብሎ እንደተጻፈ በዚህ ሲከንድ ደቂቃ ውስጥ ማንኛው የሰይጣን ስራዎች በናዝሬቱ ጌታ ስም ስልጣን የተመታ ይሁን። የሰውን አይምሮ የሚቆጣጠሩ የሰው ልብ የሚገዙ መናፍስቶች በኢየሱስ ክርስቶስ ስም ስልጣን የመጻ መናፍስቶች ለዘላለም ዓለም የተመቱ ይሁን። አሜን። ሰሙና ሞታ ከምብታን ቀለይ ሰከናረከን ድራን አፉር ሃሞኒ ፍጥራውን ለጴና ማላ ግራማት ከንጅጅራን በስቴረን ቫንዶ ዲያሲ ይጃን ከነርገመን ይጀቲ ከነርገመን ኢልማና ማጭንቁዳን ከምቤከመን ኡምኒ አፉር ሃሞታ አቃ ኢየሱስ ክርስቶስ እንከረኩተ ማናታ። አሜን። ሳራ ባዶኒያስ በረከነት በራአማት በራአማ ከረከሰት ወሪ ወጀተን ወሪ ታንሰታን ድሮቦኒ ወጀተን ኢልማና ማረክሱ ፍሮን ዱማ አርከሳኒ ድሪፈታን አቃ ኢየሱስ ክርስቶስ ይናጨጫዋን። አሜን። የሰው ልጅ ለማስጠነቅ ብቻ እጃቸውን የሚሰረጉ መናፍስቶች በኢየሱስ ክርስቶስም ስልጣን ለዘላለም ዓለም የተበተዩ። አሜን። የእግዚአብሔር ክብር ፋይል ስልጣን ይገለጥ። አሜን። ኡፍን ኡምኒ ዋቀዩ ኡምናብ ስራራን ሙለጥ። አሜን። ሰገሌ ከና ኤባዳፍ ጅሬኛፍ ንፍቆዲ ኤኒን ቃል ለበረከት ለህይወት አድርግልኝ። አሜን። ተመስገን ከፍበል ክብሩን ተገድለ ይወሰድ። አሜን። ኡልፋድ ገለቶም ኡልፍነ ሳደቻ ሲሳብ ይፍረድ። አሜን። አሜን። ቢፋማ ተባረኩ። የአብርሃም በረከት ኤቢ አብርሃም የኢሳቅ በረከት ኤቢ ኢሳቅ ያዕቆብ በረከት ኤቢ ያዕቆብ የነቢያት በረከት ኤቢ ራጀታ የሐዋርያት በረከት ኤቢ ርገሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ፍርቆርቆ የመጨረሻ ዘመን በረከት ኤቢ በረቁማ ከሁላችሁ ጋር ይሁን። እንደከሰንዶካ እግዚአብሔር ጠብቃችሁ ዋቀዮ እስናኤል ፊቱን ይመልስላችሁ ሁለሳስነታችሁ ሰላሙን ይስጣችሁ ነጋ እስኒፋ ይራራላችሁ ክራሲኒፋ አምላካችሁ እግዚአብሔር ዋክንከስ እንደምባላ እሳት ሆኖ ከፊለፊታችሁ ይወጣ። አካ አብዳ ባል ጀደት ሲንድሮ በአብ መቃባት በወልድ መቃይልማ በመንፈስ ቅዱስ መቃፍረቆልቁል አንድ አምላክ ዋቀቶ ከዘላለም እስከ ዘላለም ድረስ አብርሃም አብራክ ከትውልድ እስከ ትውልድ ድረስ አሎታን ከለሎታት። አሜን። አሜን። ለሆነው አሜን። አሜን። ስለደረመፊ እግዚአብሔር ቢፈቅድ ዮዋቀዮ ጀደ ብንኖር ዮጅራን ሌላ ጊዜ ደግሞ በሌላ አርስት እስከምንገናኝ ድረስ ኩያብራ ማታዱይ ብራራን ጋውለከሩት የእግዚአብሔር ጸጋ ይብዛላችሁ። ያን ያን ዋቀዮ እስኒ ፈባየት ጀጃ ሻሎም ብለን ሻሎም ጀነ እንሰናበታችኋለን እስንገገስና ኤፒፋማ